ተመልካቾቻችን ከዚህ ከዛም እያለን አሁን የእንግዳ ሰዓታችን ላይ ደርሰናል። በአሁኑ ሳምንት ገራሚ የሴት እንግዳ ይዘንላችሁ ነው የመጣነው። ሁላችሁ ያው የጥያቃችሁ እንደነበረ ማለት ነው። እንግዳችን በአኩኩሉን ክሊፕ ክሊፕ ያሰኘችው እና ያው ተዋናይም ነች ሞዴልም ነች ሳሮን አየልን ዛሬ በዚህ ትገኛለች። ሳሮን ታገኛለሽ ማለትም እንኳን ወደ ከዚህ ከዛም ሰላም መጣሽ። እንኳን በሰላም ቆያችሁኝ። እንዴት ነሽ? ሁሉ ሰላም? አለሁኝ። እንዴት ናችሁ? አለን። እስኪ ወደ ፕሮግራማችን ሳንገባ ወይም ሌላ ጥያቄዎቻችን ጋር ሳንሄድ በፊት ብዙ ሰው በእርግጥ አንቺን የሚያውቅሽ በአኩኩሉ በሚለው ቪዲዮ ክሊፕ ላይ ነው። ነገር ግን ከዛ ውጪ ሳሮን ማናት? እድገቷስ? ውልደቷስ? ሌላ የሰራቻቸው ስራዎች አሉ በሚለው ትንሽ ራስሽን ለተመልካች ብታብራሪልን ደስ ይለናል። እንግዲህ ሳሮን ማናት ከባድ ጥያቄ አይመስለኝም። እድገቴ ጎንደር ሲሆን ለዚህ ስራ ምክንያት ነው ወደ አዲስ አበባ የመጣሁት። ያው ቤተሰቦቼን አፍቃሪ ነኝ በተለይ አባቴ እና ብዙ ስራዎች አሉ። አሁን አዲስ ካኩኩሉ ቀጥሎ ስራዎች ሙቪዎች አሉ። እንደገና ድራማ ማለም ጀምረው እንደገና የጓደኛዬ ክሊፕ አለ። ያው ካሰራው ስለተባልኩ ኦኬ በግድ ነው፣ ግን አስገድሎኝ እንደሆነ ወቁ ብዬ ነው። እሺ አሁን አንቺ ወደ አኩኩሉ ክሊፑን ስትሰሪ ማለት ነው፣ እንዴት ነው ማለት እንዴት ነው አጋጣሚው? አጋጣሚው መሰለሽ የኔ ቆንጆ አቀናባሪ ይትባረክ የሚባል አለ እና ያው ክሩ እንዳለ ጓደኞቼ ናቸው እና ይትባረክ ነው የደወለልኝ። እና አኩኩሉ መሰለኝ ኖርማል ስለመሰለኝ ትቼው ነበረ። ማለት መስራት ያን ያህል አሪፍ አልመሰለኝም ነበረ። በኋላ አጋጣሚ ማይክን አገኘሁትና አገኘኝና ካፌ ውስጥ ዘፈኑን አሰማኝ ማለት ነው። ወደድኩት በጣም። ያው እንግዲህ ስለ አኩኩሉ ካነሳን አይቀር በዛ ላይ ብዙ ሀሳቦች ተነስቶ ነበር ከሰዎች አንጻር። ሁለት አይነት ሀሳብ ነበር የተነሳው። አንደኛው ያው ክሊፑ ላይ የለበሰችው አለባበስ ከባህላችን ወጣ ያለ ነው። ሌሎቹ ደግሞ ያው ሲቹዌሽኑ መምሰል ስለነበረባት ውሃ ጋር ስለች ምን ትልበስ ታዲያ እንዲ ሙሉ ልብስ ለብሳ ትግባ እንዲ ብሎ ሁለት ሀሳብ ነበር የተነሱት እና እስኪ አንቺ እዚህ ያለሽ ሀሳብ ምን ይመስላል? ማለት እንደ ኢትዮጵያዊነት ወይም እንደ ባህላችን ልብስ ምናልባት ልክ ላይሆን ይችላል ብዬ አስባለሁ። ልክ ነው ብዬ ነበር በፊት የተቀበልኩት፣ ግን አሁን ያው ከአንዳንድ ሰዎች ማለት ከቤተሰቦች አንጻር ልብሱ ምናልባት እኔ ሰውነት ላይ ስለሆነ የተጋነነ ወይ ደግሞ ያው ያልተለመደ ሊሆን ይችላል። ግን እንደኛ ባህል ኤክስትሪምሊ እንደዛ አይነት አለባበስ ልክ አይደለም ማለት ከዚህ በፊት ይቅርታ ብያለሁ። ይቅርታ መጠየቅ የለብሽም ልክ ነሽ የተባልኩት አስተያየት አለ፣ ልክ አይደለሽም ተብያለሁ። ለሁለቱ ነው የትኛው እንደምላላውቅም ይቅርታ ቴንኪዩ ነው። ሁለት ዓለም ስላለ አሁን የዛኛው ባህልም አለ የኢትዮጵያም አለ። በዛኛው ሁለት ቶታሊ በጣም ኖርማል ነው። ችግር የለም ማዘነስ ይመጣ ትንሽ ከኛ አንጻር አልተለመደም። አዎ ለዛም ነው እና ይሄን ይመስል ነው። ጥሩ አስተያየት አለ መጥፎም አለ፣ ሁለቱንም ግን ተቀብያለሁ። ወደ ለጥያቄዎች ስንገባ ወደ ፊልም ዓለሙ ገብተሻል ብዬ አስባለሁ። ወደ ፊልም አለሙ ማለት ነው እና እስኪ ፊልም ሁሉ ጊዜ መስራት የምትፈልጊው ነገር ነው ወይስ ሲቹዌሽኖቹ ስለተገጣጠሙ ሊሆናል የገባሽባቸው ወይስ ከድሮም ፍላጎቱ ነበረች? መጀመሪያ እኔ መስራት የምፈልገው ማስታወቂያ ላይ ብቻ ነው ፎከስ ማድረግ የምፈልግ የነበረው። ግን ፊልምም ጥሩ ነገርም ስለሆነ ማለት ያው እንደ ጀማሪነቴ ጥሩ ነገር ሲመጣ አንብቤ ስለምሰራ ሰራለሁኝ። ወደፊትም ቢሆን ማለት ከኔ ጋር የሚገናኝ ቢሆን ደግሞ በጣም ደስ ይለኛል። እንደ በራሴ ስቶሪ ማለት ነው። ማለት የተለየ ስቶሪ የለኝም፣ ግን ያው ተጫዋች ምናምን ስታፍ ስለሆንኩኝ እንደዛ ደስ ይለኛል። ማለት አዲሱ ሰው የመጀመሪያ ፊልምሽ ነው ወይስ ከዚህ በፊት ሌላ ፊልም ምናምን ሰርተሻል? የመጀመሪያ ነው። የመጀመሪያሽ ነው? ኦኬ። እስኪ ያው የመጀመሪያ ስራሽ እንደመሆኑ መጠን እንዴት ነው የነበረው? ወይ ፊልም ላይ ስትቀርቢ ኤክስፒሪየንስ እንዴት ነበረ? ደስ ይል ነበር? የተገጠመን የተፈጠረ ነገር ነበር? በጣም ደስ ይላል። ለምን አብሬ የሰራኋቸው ሰዎች በጣም ጥሩ መልካም ሰዎች ማለት አሁን አንቺ ከራስሽ አልፈሽ ሰው እንዲያድግ የምትፈልጊበት አለ። ለምሳሌ ማንዴላ በእውነት በጣም ነው ማመስገን የምፈልገው እና ገብረሕይወት ገብረ ጨርቆስ ገብረ ሕይወት ገብረ ጨርቆስ በጣም ብዙ ሰው ትልቅ ሰው ነው የሚመስለው በስሙ ግን በጣም ልጅ ነው። የሚጡ ባል ነው ባዩሽ እና በጣም ኤክስትሪም ጥሩ ሰው በጣም ደግ ሰው ማለት እንትንሽ ነው የሚፈልገው ስህተት አለ እሳሳታለሁ ግን ነገሮችን አስተካክዬ እንድመለስ ነው የሚረዱኝ ማንዴላ እና ሁሉም ክሩ ጥሩ ነበረ እና በጣም ደስተኛ ነበር። የመጀመሪያ ኤክስፒሪየንሶች እንደው በአሪፍ ሰዎች ስለነበረ ያው ይከፋል ነበር። በጣም በጣም ነው ምልክ በቃ ኤክስፔክት አላደረኩም እንደዚህ አይነት ሰዎች አሉ ወይ ብልሽ ሁሉ እንትናቴ እና ደስ ይላል። በጣም ደስ ሲሆን አዲስ ሰው ፊልም በምትሰሪበት ጊዜ የተሰጠች ገጸ ባህሪ ያለች እና ስለ እሷ ገጸ ባህሪ እስኪ ንገሪኝ። በጣም ደስ ትላለች ማለት ያው
የገጸ ባህሪዋ ከኔ ወጣች ነች ማለት እችላለሁ። ማለት ግን አንብቤ ስሰራው እና ከእነሱ ጋር ሬልስ ሳረግ ምናምን በጣም ነው የወደድኳት እና ፈልጊያትም ስለሰራኋት ለእኔ በጣም አሪፍ ነበረ እና ደስ ብላለች። ያው ከፊልም አለሙ እንውጣና ደግሞ ኢንጀነራል ሳሮን ወደፊት በምን ጠብቃት? በተለያዩ ምን አስባለች ወደፊት ላይ ለመስራት? ወደፊት ልብስ ይሄ ፋሽን ላይ ነው ፎከስ ማድረግ የፈለግኩት። አንድ ላይ እንሰራለን ብዬ ተስፋ አደርጋለሁ ከእናንተ ጋር። ችግር የለውም፣ ችግር የለውም። በጣም ደስ ቡክ እናርጋታ ነው። በመቀጠል ደግሞ አንድ ማስታወቂያ አለ ሌላ ሀገር ውስጥ የሚሰራው ከኢትዮጵያ ውጭ እና ያው እሱ ላይ ፎከስ እያደረኩ እሱ ላይ ነው። ለጊዜ ደስ ይላል በጣም። ማለት ከዚህ በፊት አንቺን ኢንተርቪው ልናደርግሽ ጠይቀንሽ ከዛም በኋላ ከሀገር ልወጣ ነው ምናምን ብለሽ ነበረ፣ ዱባይ ሄድሽ ነበረ እና እንደምናየው ደግሞ በጣም ነው ፋሽን የምትወጂው። ማለት አለባበስሽ ላይ ምናምን የምናያቸው ነገር ደስ ይላሉ ፎቶዎች ላይ እና አንቺ አሁን ማለት ዱባይ ምናምን ሄድሽው ከፋሽን ቢዝነስ ጋር ምናምን በተገናኙ ነገሮች ነው? አይደለም፣ በመጀመሪያ ያልኩት ለስራ ለማስታወቂያ ነው የሄድነው። የሆነች ልጅም አለች አብራኝ ሄደች። በመቀጠል ደግሞ ያው ለመዝናናት ነው። ግን የመጀመሪያው የሄድኩበት ለስራ ምክንያት ነው። አዲስ ማስታወቂያ አለ፣ እሱን ታዩታላችሁ። በቃ እዛ ይሰራ ንኪ ማሪ። እስኪ ሌላኛ ደግሞ ሳሮን ልብስ ስትለብስ አደገኛ ናት ይባላል። የልብስ እንትናሽ እንዴት ነው? ትሬንድሽ የምትከተዩ ፏ ብልጭ ብለሽ እንደ የምትወጫዋሉ? ኧረ እኔ ግድ የለኝም። አንዳንዴ እንደውም የሆነ ማለት ይሄ ኬርልስ ልብስ በጣም ወዳለሁ። ደስ ይለኛል ፋሽን ብከተል ያን ያህል ባይሆንም ግን በጣም ከቤተሰብ ወጣ ምናምን ብታይኝ ደግሞ የሆነ መስዬ ነው የምወጣው። ምንም አይመስለኝም። እንደሱ ግን አልመስዬ የምር ምንም ኬርልስ ነኝ። ግን ያረኩት ነገር ያው ፊት ያረጋል ከኔ ጋር ሰውነታችንን ማጥናት ነው ሳስበው፣ የሚያምርብን ነገር ማወቅ ነው። ሴት ልጅ መጀመሪያ ደረጃ የሚያምርባትን ከለየች ምንም ብታረግ ችግር የለውም። እንደኔ ለምን አይ ልክ ነሽ። ከመስቀያ ነው ያለሽ ነው አይደለም? እንደታል አይ እሱም ቢሆን ያምራል፣ ከመስቀያም ቢሆን ያምራል። እሺ ማሪ ግን የማለት የፈለኩት ያው ሴት ልጆች የሚያምርባቸው መጀመሪያ ምርጫ ላይ ልክ መሆን አለባቸው፣ የሚሆናቸውን ነገር ማወቅ አለባቸው ከነሱ ጋር መሄድ። በቃ ተመልካቾቻችን ከሳሮን ጋር ያለንን ቆይታ እየወደዳችሁ ነው ብለን እናስባለን። አሁን ደግሞ ከእረፍት በኋላ ስንመለስ ጠበሳ የሚባለው ሴግመንታችን ውስጥ እንገባለን። ያው ሳሮንን አንዳንድ አሳፋሪም ሆነ አዝናኝን ጥያቄዎች እንጠይቅላችኋለን። አብራችን ቆዩ። ተመልካቾቻችን ከአጠበካለች ቆይታ ተመልሰን መጥተናል። ያው የተከታተላችሁት ያላችሁ ከዚህ ከዛም ፕሮግራማችን ነው። ዘውትር እሁድ ከ12 ሰዓት እስከ 1 ሰዓት የሚተላለፍላችሁ ቴሌግራም ላይ ያለን ከፈለጋችሁ፣ ኢንስታግራም ላይ ያለን ካመለጠን አያሳስብም። ዩቱብ ላይ ገብታችሁ አስተያየታችሁን መስጠት ትችላላችሁ፣ መከታተል ትችላላችሁ። ያለፈው ሳምንት እንዳያችሁት ያን ግዙፍ ሰውዬ እንደ በረዶ ካቀለጥ ነው በኋላ በአሁኑ ሳምንት ደግሞ ሳሮንን እንደ ሽሮ እናተገድገታለን። ሳሮን የዝግጁ ነች? አሁን የምንጠይቅሽ ጥያቄዎች ቶሎ ቶሎ እያለን ጠበስ ጠበስ እያደረግን ነው የምንጠይቅሽ። በመጀመሪያ ጥያቄ ቀለል ካለ ወደ ቀለል ያለ ጥያቄ ነው የምንጠይቅ። የምትወጂውና የምጠያቸው ከለሮች ምንድን ናቸው? ከለር እኔ የምጠላው ከለር ቶሎ ቶሎ ያን ከለር ጥሩ ያን ከለር ሰርጎን የምትወጂው በርገንዲ ብሉ ሌላ ጨምር። የምትወጂ ወንድና ሴት ተዋናዮች? የምወደው ወንድና ሴት ተዋናይ ከሴት እድለ ወርቅ ጣሰ በጣም ነው የምወዳት። ከዛ ራሴ ትያለሽ። የወንድ ማንዴላ ስለረዳሽ አይደለም፣ ለምን ጥሩ ሰውም ስለሆነ ነው። በቀጣዩ ደግሞ የምግብ አናቂ ነች ሲባል ሰምተናል። የምትወጂና የምጠይው ምግብ ምንድን ናቸው? በጣም የምወደው ምግብ ጥብስ ጥሬ ስጋ። ሌላ ምጠላው ሽሮ። ሶሪ ጨጓራዬን ስለሚያመኝ። እሺ በጣም የምትወጂ ዘፈን ምንድን ነው? ዘፈን ዘፈን እንግሊዝኛ አማርኛ? የአማርኛ ኤፍሬም ታምሩ። ዘፋኝ ሳይሆን ዘፈኑ? ዘፈኑ ሙሉ ጎጃም። ሙሉ ጎጃም። ኦኬ ዋው። እስኪ ታቀኝ ትንሽ
እዚህም ቢመርት አይቻልም የቤተሰብ ቤት ነው። አረ በእናት ችግር የለውም ያምራል ፊልም ኢትዮጵያ ህዝብ ይረዳሻል እኔ ይረዳሻል በይ ያምራል ፊልም አይልኝ ታልሽም ማቀን ቀን መዝፈን ማለት ነው። ፊልም ማቀን ዛሬ እኛ አንተው መንገዳችን የኔ መቅልኝ ለማክ አይኔ አዘፍኛት ምናምን የስራሽ ጉዳይ ነው ያሉኝ ስለሆነ እዚህ ጋር ምን ይልካመት ይቆረጥ የምራልሽ እንዴት ነው ዘፍ ነው ስቲቀይ ስቲቀይ ወይኔ እስኪ ስም ላውጣልሽ አይ ሙሉ ገጃም ልዬ አድልሽ አልልን አይ ከሰው ተለይ በቃኝ ለጀማ አሪፍ ድምጽ ነው ያለሽ አትሉኝ አይ ይከብዳል እንደዚህ አይነት ድምጽ ይዘሽ በጣም እንጠብቃለን በቀርም አይደል እስኪ ከዛ ደግሞ ወጣ እንበልና የጫማ ቁጥርሽ ስንት ነው? አምላኬ ሆይ ትገዛሪ ነው ትላለች 7 37 ተመካለችሽ እንዴ ይሄን በረብ የሚሰሙ ከሆነ ሳሮን ላፍ ማረግ እንዴ ለባመት አይከብድም አማ ቁጥር ካለሽን ምግብሽን እየጠራ ነው ላፍ አርግ በከለ በጣም በእናምን ወፈለም ነው በጣም ሳሮን በጣም መጣላ ነገር ምንድን ነው መጥፎ ነገር በቃ ይሄ ተንኮል ታንኮላ ነው የለብኝ ምስቴ ጥሩ ነው ደስ ይላል እንደዚህ አይነት ትገለ ሌላ ጥያቄ ደግሞ ስለራሴ ብቀይሩ በሽ የምታስቢው ምንድነው መቀየር ብትችይ ማለት ነው የዋህነቴ ነው ወይ ያ በቃ ታስቦ ብሶ እሱን ነገር መቀየር ይፈልጋል መሰለኝ ነው እንዴ የመልካም አረ በኋላ አይ የዋህነት መጥፎ ነው እና በጣም ሁኔታዎች ላይ የባንክ አካውንት ይነግርሻል በኋላ የዋህነት የዋናት ነው ያው ተጠኛለች ያው እንግዲህ ቤት ካይደርሶብኛል አይ እኔ ለምንልኝ አባይን ተይዛለ ሳሮን ከምናየው ከአብዛኛው ሰው ደግሞ አንቺን ለየት የሚያደርግሽ ነገር ምንድነው የሰውነትሽ አቀማመጥ በጣም የሚያምረው እና ስፖርት ትሰራለሽ ማለት ሰውነትሽ ነው የምትጠብቂው አንቺ በመጀመሪያ አመሰግናለሁ መቅድዬ ምን ስፖርት ሰርቻለሁ ግን ወደፊት መስራት እፈልጋለሁ ወደፊት በዚህ ስለማይቀጥል የምር ሰርቻለሁ እና መስራት ግን አለብኝ አይ ሃቭ ቱ የምር ፈጣሪ ተጠብቆ ብቻ ስፖርት ካልሰራሽ አሜን እስኪ ስለ ሰውነት አቋም ካወራን አይቀር አሁን ብዙ ጊዜ ሰው በባለሽ አቋም ወይ በሰውነትሽ ሼፕ ይወስንሻል ሳሮን እንደዚህ ናት እንደዚህ ነች ይባላል አሁን ለምሳሌ ብዙ ጊዜ ሞዴሎች ውጭ ሀገር ላይ በሉካቸው ወይም ባላቸው የበሰውነት አቋም በቃ ይሄ ብቻ ናቸው ብለ በሰዎች አይምሮ ውስጥ ተወስኖ ይቀመጣሉ። እስኪ ሳሮን አሁን ሳሮን ሼፕ እና ዳሌ ብቻ ናት ወይስ ሌላም ነገር ናት? በዚህ ላይ ምን ተዋስተያየት ነው? ሼፕ ብቻ አይደለም በጣም ቆም ነገርኛ ነኝ። ቤተሰቦቼን አክባሪ ነኝ። አባቷን በጣም አፍቃሪ ሰው የምትወድም ተከብር እንደዛ ነኝ በቃ አሁን እጪ ደሞ ቁም ነገርኛ ነኝ ታዛዥ ነኝ ለብቻ ሰው እንት በእንት ባንድ ነገር ብቻ እንዳይወስንሽ ብዬ ታው መወሰን መብት ነው። እኔን ግን ማወቅ አይችልም ካልመጣው ደኔ በስተቀር ገባ እና ደሞ እኔን በመገመት ብቻ ሰዎች ይሄን ይረዱ ብዬ ጠየቁሽ አንቺ ዲስሪስፔክት አድርገን ሳይሆን እዚህ ግን ያቄ ጠይቀሽ አይ ምንም ችግር የለም ሰዎች መረዳት አለባቸው ሳሮን ከዛ በላይ የነች ብዙ ታለንት ያላት በብዙ ነገር የምትታይ ሴት ነሽ ገባሻ? አዎ ለኛ አሁን በቅርብ ደም ያሉ ደም በደም አሁን ላንቺ ማለት ነው የውበት መገለጫ ምንድነው? መልካምነት ቅንነት በቃ ማለት ምን እንደሆነ ታውቂያለሽ? አብዛኛው ሰው ውበት በመገለጽ እንዳለበት አይረዳም መሰለኝ ማለት ነው። እኔ አሁን አብዛኛው ጊዜ አላየም ፊት መሰለኝ ማለት ብዙ ማያቸው የተለያዩ ነገሮች አሉ እና ሳላስተውል ልቀር እችላለሁ ፊቶቹ ምናምን በዛው መጠን ደግሞ ፊት ሰውነት የማይሰው ሰው አለ እና ለነሱ ሰዎች ደግሞ አለ አይደለ አንቺን በዛ ነገር ብቻ እንዳይገልጹሽ እንደዚህ አይነት ሰው ነኝ ብሎ መናገር መቻል ደስ ይላል። አዎ ኦኬ ከቁም ነገር ደሞ እንወጣ እንበልና ሳሮን ፍቀኛላት ወይስ ይላት አስተፍ ብሎ ነው የሚጠይቅ አለ። ኦ በቃ ሶፍ ፎት ትግሬ ነው ሂድ ራፍ ታርጋናል ተንፍስባት ሌላ ቺዲ ደግ አይ ነኝ ማለት ነው ቄ ነው እኮ ቀደም ያመጣውን አበባ ማለት ደብቀው ምንም አይሳ አይ በቃ ተስቼ ነው የለኝም ያለ አበባ ለበቃ አረ እንዴ ፎቲ ፎቲ አሩ የለሳ እንኳን እዚህም ከዚያም እዚህም ከዚያ አሁን ሳሩን ማለት ነው ከነዚህ ከሁለቱ ለዘላለም አታደርግም ብትባይ የትኛውን ትመርጫለሽ?
ስኒከር ለዘላለም አታረጊም ነው ወይስ ሂል ጫማ ለዘላለም አታረጊም ትበይ እንት ትመርጫለሽ? ሂል ጫማ ለዘላለም አላርግና ሸራ ጫማ ለዘላለም ላርግ። ሶስት ማማ ላይ ሂል ብሎ የሚያክሳለ እኔ ለዛ። አይ እኔ ሸራ ነው ወዶ በጣም ብዙ ጊዜ ልታይ እንደ ወንድ ነው ሜዶ። ኦኬ አርጊም ነው በጉርድ ምናምን ከላይ ምናምን ፏብዬ ከታች ሸራ ነው የማረግ። ብዙ ይናደዳል። ያምር ግን ያከምናየት ወጣ ያለች ነው። እኔ አንዱ የጠበቅኩት በቃ የሆነ ክላሲ ስለሽ እንትሰው ልጅ ይወቃሉ ሽክሎ ሜዶ ምንም ላይ አይ አም ባይ ዘ ዌይ ክላሲ አን ሸክ ግን አይ ላይክ ሰምታይምስ እንትን አረጋለሁኝ ጫማ እመጣለሁ። ለምን እግር በጣም ያማል ሴት ልጅ ላይ ለኩላሊትም መጥፎ ነው። ሰዎች አይረዱትም እንጂ ለኩላሊት በጣም መጥፎ ነው። አይ እንደሱ ጥሩ። አንድ ጥያቄ ደግሞ አሁን ከዚህ ጋር ሌላ መምረጣት እቺ አንድ ሳምንት ሻወር ባትወስጂ ወይን አንድ ሳምንት ጥርስሽን ባትብቂ ከሁለቱ የትኛው ነው? አንድ ግዴታ ነው። ኢትስ ዊርድ እንዴት ብዬ ነው የምናወጣው ያለሽ እኮ ምራጭ ብትባይ ስትገደድ በግድ ኢትስ ኦኬ ጥርሴን አልቦርሽ ሻወር ሻሻል ማለት ነው። እኔ ግን ብቃረን ይመስለኛል ጥርሴ መቦረሽ አለብኝ አሁን የሚጨንቀኝ። አይ ነው ይጨንቀል ግን ያሽ ይይዛል ያልችል ኢትስ ኦኬ በሆነ ነገር ታደርጊዋለሽ ጥርስሽን ምንም ገባሽ የሆነ ነገር አለው እንጃ። እሺ ይከብዳል። ሰዎች ስለ ሳሮን መቼም ሊያውቁት አይችሉም ብለሽ የምታስቢውን ነገር ሲንገር ምና ለምናገራለሁ ነቅዲታይ እንዴት የምናገረው ሰው ያውቃል። ያው እንግዲህ እኛ ሞክረናል ምንም ማድረግ አንችልም። ሞከረቻችን አልናገርም ብላለች። እኔ ግን የማውቀው አንድ ነገር ሳሮን ማንም ሰው የማያውቀው አንተ ብቻ ነው የምታውቀው። እንዲ ምን ሊሆን ይችላል? በጣም እምነቴን እንደምወድና እንደማፈቅር ይሄን ነው ብዙ ሰው ያረዳው እንጂ ያው በአለባበስሽ ምናምን ዝም ብሎ ትንድድ ስለሚያደርግ ህዝቡ ሰው ይሄን አንደርስታንድ ያደርግሽ። እሺ ከዛ ደግሞ ወጣ እንበል ደግሞ አንድ ሚሊዮን ብር አሁን እዚህ ጋር ብሰጠሽ ሳሩን አሁን ምን ታደርጋለች? በሱ ብር አንድ ሚሊዮን ብር ብሰጠሽ በሱ ብር አሁን ምን ታደርጊያለሽ? አሁን ጥሩ ነገር ብናገር ውሸት ነው ልትሉኝ ነው? ለካሜራማን ወንድሞች አካፍላለሁ። አረ ያ ኦኬ አይ ስወር አደርጋለሁ። ኦኬ ደስ ይላል። አይዮ አሁን ቢሆን አለም ሰጠኝ ለጓደኞች ለወንድሞች አካፍላለሁ። ውጪ ደግሞ እናቶች ልጅ አዝለው የሚለምኑት አለ አይደል? ይቅርታ ይባላል የኔ ቢጦች ነኝ ይባላል መሰለኝ። ይቅርታ ለነሱ አካፍላለሁ። በቃ ኦኬ። ያው ግን ለራሴ ነው አላሸውማ። አሁን አንቺ ምርጫው ተሰጥቶሽ ማለት ነው እስከምን እድሜ ስትረስ መኖር ትፈልጊያለሽ ብትባይ የቱን ቁጥር ትመርጫለሽ? ከአባቴ ጋር እኩል መኖር። አባቴ ሳይሞት ከአባቴ ጋር እኩል መኖር ማለት እድሜውን እስከዛ ነው እንዲሁ የምትፈልጊው? በቃ አባቴ እስከሚኖርበት ዘመን ድረስ ማለት ነው። አባቴ ከሌለ አልኖር። ስንት ቋንቋዎች መናገር ትችላለሽ? ትግርኛ፣ አማርኛ፣ እንግሊዝኛ። በቃ ከነሱ ውስጥ እስኪ የሰላም በይኝ እስኪ በአንደኛው ሰላም በአማርኛ ነው። በእንግሊዝኛ ሆሜ በእንግሊዝኛ how are you? አጃጀላችሁኝ አይደል? እያንዳንድ አሳያችኋለሁ። ውጭ ላይ አይ በፍቅር ነው እንኳን ቦክስ ነው እንጂ ሳይ በፍቅር ነው። እንዴት ነው ፍቅር ፍቅር አልኩብ? አይ ኖ አለ ይላል እኮ ይላል ያንተ ይላል። ተመልካቾቻችን ከሳሮን ጋር ያደረግነውን ያለውን ቆይታ ሁላችሁም በቤታችሁ ሆናችሁ ዘና እያላችሁበት እንዳለ ተስፋ እናደርጋለን። እስካሁን ድረስ አልጨረስንም ያለውን ቆይታ። እስኪ ሳሮን እስካሁን ድረስ ካጋጠሙሽ አሪፍ ገጠመኝ ብትነግሪኝ። አሪፍ ገጠመኝ? አዎ የሚያስቀው ወይም የትኛው ነው ሊሆን ይችላል? አሪፍ ገጠመኝ የሆነ ልጅ ያው አገኘሁት። ያው ብዙ ጊዜ ስለሚገጥመኝ ነው እና እኔ ኤክስፔክት ማድረገው ማንም ሰው እንደማያውቀኝ። ይሄን ደግሞ እውነቴን ነው የምላችሁ። አይ ስዋር ከዛ መንገድ ላይ እኔ ይሄድኩልህ ነው አልኩ፣ ቸኩያለሁ ማለት ነው። ከዛ ልጁ ፊት ለፊት የተጋጨኝ ይቅርታ ብዬ ሳል ይቅርታ አውቄ ነው የገጨሁሽ እና ማለት እንዳያስቅ ላስቅ ብለ አውቄ ነው የገጨሁሽ፣ ግን በጣም ድፍረት ነው ለእኔ ገባሽ። ይቅርታ ብያለሁ እራሱ ለጅቶኝ አውቄ ነው የገጨሁሽ። ከዛ ፎቶ ነሳ ቸኩያለሁ። እኔ ደግሞ እምቢ አልሽ በተራ ማለት ነው
አላውቃ ለራይክ እንትላለኝ በጣም ስለሞድሽ ይቅርታ አገኘሻለሁ ብዬሽ ነው ይሄ አለ አይደል ተኩላለሁ ብዬ በኋላ ተቀየርኩኝ። ታውቂ ሰኝ እኮ ሰው በተለያየ መንገድ ነው አፕሮች የሚያደርግሽ። ያው እንግዲህ አይ ጥሩ ነው ቴንክ ዩ ለሁሉም በጣም አይ ደስ ይላል። ስራሽን ደግሞ ተከታዮች ኖሮሽ እነሱ ደግሞ ሲያበረታቱሽ ደስ በጣም በጣም አንዳጨምሪ ባህር ዳር ማለት ነው። ባህር ዳር ከዛ ነጭ ነች ፈረንጅ ነች እና ከመኪና ስቶር ላየኋት እና እኛ ያለንበት ሆቴል ነው የመጣችው። እኛ ባላይ ቁጭ ብለናል እና አማርኛ እንደምታወራ ነው ኤክስፔክት አላልኩ። ናማ ሻንጣይን ትወዷል አለች። ደግሞ ኤግዛክትሊ የእኛ ሀገር ቋንቋ የባህር ዳር ናማ አንተ ሻንጣይን ትወዷል አለች ብዬ ጆሮዬ ነው እንዴ ነው ብዬ ሰላም ነው ስላት፣ እንዴ እናሽ አለች። በእሺ እኔ እናት ምን ከተናገርኩ ሳሎን። እሺ አሁን አንቺ ለአድናቂዎችሽ ማስተላለፍ የምትፈልጊው መልእክት ካለ እስቲ ንገሪ። በመጀመሪያ ማስተላለፍ የምፈልገው ቴንክ ዩ በጣም ለሁሉ ነገር። በመጀመሪያ አባቴ ቴንክ ዩ እወዳለሁ፣ የኔ ፍቅር፣ የኔ አባቴ ዘላለም ኑርልኝ ነው የምለው። በመቀጠል ደግሞ ሁሉንም ቤተሰቦቼን ማለት ነው ቴንክ ዩ ለምታበረታቱኝ፣ ለሁላችሁም ቴንክ ዩ አይ ላቭ ያ ኦ ነው ነጋ ምን ጠብቂ ሳምንት ቲቪ ላይ ዋትኤቨር። ተመልካቾቻችን ከሳሮን ጋር የነበረን ቆይታ ይሄን ይመስል ነበር። ወዳችሁታል ብለን እናስባለን። ይህ ፕሮግራማችን በየሳምንቱ ከ12 ሰዓት እስከ 1 ሰዓት በናሁ ቴሌቪዥን የምትከታተሉት ነው። ያመለጣችሁን ኤፒሶዶች ደግሞ በዩቲዩብ ቻናላችን ላይ በመግባት መመልከት ትችላላችሁ። ለሰጡን የምፈልጉት አስተያየት ሲኖር ደግሞ በኢንስታግራምና በቴሌግራም ፔጃችን ላይ መናገር ትችላላችሁ። ይህንን ውብ የሆነ የመቅረጫ ቦታ የሰጠንን ጎልደን ቱሊፕ ሆቴልን ማመስገን እንፈልጋለን። ሳምንት እስከምንገናኝ ድረስ ቻው። ሳምንቱ ገፍቶ ሲመጣ ከዚህም ከዛም ፕሮግራማችን ነው። ዛሬም እንደተለመደው በዚህ ቀጥል ተመልካቾቻችን፣ ከዚህም ከዛም እያልናም የእንግዳ ሰታችን ላይ ደርሰናል። ሌላ ምን ይባላል? ተመልካቾቻችን ከሳሮን ጋር ፈታ እያለ የተጫዋወትን ነው። አሁን ድረስ አልጨረስንም ጨዋወትን ነው። ያው አሪፍ ጊዜ እያሳለፋችሁ ብንበት አሪፍ ጊዜ እያስተላለፍ ሳሮን ምንድን ነው